በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምኞት። እንዲህ ሆነ። ሰውየው በድህነት የሚማቅቅ ነው። ምናምንቴ የለው። ነገር ዓለሙ ባዶ ሆኖበታል። አንድ ቀን ታዲያ እንደምንም ብሎ ያንን የፈራውን ልመና ሊያያዘው ጎዳና ይወጣል። መቼም አያደርስ ነው፣ ችግር አይደል። አባቶቼ ስለ ወንድ ልጅ አምላክ ይላቸዋል። አንድ አዛውንት ከዘራቸውን እያስቀደሙ ባጠገቡ ሲያዘግሙ ኪሳቸውን ዳበስ ዞር ብለው ገልመጥ ገልመጥ ያደርጉና ስሙኒ ወርወር ያደርጉለታል። ለምኑ ለማያቅ ሰው ስሙኒ ትልቅ ናት። ሲሮጥ ሲሮጥ ቤቱ መግባት ቤትን በለው መችስ። ከወንፊት ያልተሻለ ጣራ፣ ከበረት አጥር ያልተሻለ ግድግዳ አለው ከአንዲት ባዶ መደብ ጋር። አሁን በዚች ስሙኒ ምን ላርግባት? ጭንቀት ዱባ አለበት። ዳቦ ገዝቼ የሆዴን ሮሮ ላስታክስ? የለም የለም፣ ላጠራቅማት። ማን ያውቃል፣ ነገ ሀብታ መሆን ይሆናል። መቼስ ልብ አይሞት ይባል የለም። አዎ፣ ነዳጅ ነዳጅ ልግዛባት። አሁን ብልአቱ ተገለጠልኝ። ሲከንፍ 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 የአምስት ሳንቲም ብልቃት ገዝቶ የ15 ሳንቲም ላምባ ሞልቶባት ወርቅ ዘርፎ እንደሚያመልጥ ሶላቶ በጉያው ደብቆ ቤቱ ከች። አሁን አለ ሰውየው መደቡ ላይ ላምባ የያዘችውን ብልቃት አስቀምጦ፣ አሁን ይችን ላምባ መጀመሪያ ገበያ አወጣታለሁ፣ ከዚያ ወዲያ በየጉሊቱ እየዞርኩ ላምባ የሚገዛ ነዶ የማያልቅ በርቶ የማይጠፋ ከአሜሪካን የመጣ እያልኩ ለፈልፋለሁ። መቼም ድምፄ የሰጠ ነው። የገበያው ሰው ሁሉ አንገቱን መለስ ቀለስ፣ ጎንበስ ቀና፣ ዘወር ዘወርወር፣ ገልመጥ ገልመጥመጥ እያለ የቱ ነው አይ ድምፅቴ ሲለኝ፣ እኔ ወንዱ ደግሞ ጅንን ጅግን ኩርት ቀብረር ጎምለል እያልኩ ደረቴን የሰፈራችን አስኳላ ጥቁር ሰሌዳ አስመስዬ መሃል አራዳው ላይ ገጭ ያልኩኝ ጊዜ ያ ሲፈልገኝ የቆየው ገበያተኛ ሁሉ እንደ ንብ ሰራዊት አንዴ በላይ ላይ ሲሰፍርብኝ፣ ስንት ነው? የቱ ነው? እስቲ አምጣው የጥያቄው ብዛት። እኔም ያባቢላ ልጅ ምን ሞኝ ነው የንጉሥ አንበሳ መስዬ፣ ዝግ በሉ ራቅ በሉ እንዲያውም ተሰለፉ፣ የለም እንዲያውም በጨረታ ነው የሚሸጠው እያልኩ ያን ሁሉ መንጋ ከቀኝ ግራ ሳዋክበው፣ እኔ ነኝ ያለ መኳንንት ዳቦ ቤት እንደተላከ ኩታራ የቀን እኩሌታ መንገድ የሚያህል ሰልፍ ሰርቶ ቁጭ፣ መነሻው 100 ሽልንግ ነው ብዬ እንደ መብረቅ የሚንጎደጎድ ድምፄን ሳስተጋባ፣ ይቺ መናጢ ድሃውላ ታቅማችን በላይ ነው እያለች ሰልፏን ለቃ ስትወጣ፣ ከብር የተሰራ የአገሬ ዲታ ሆድ ለሆድ እየተጋፋ ሲጠጋኝ፣ ጸጥታ ጸጥታ፣ መነሻው 200 ሽልንግ ሆኗል ስላቸው፣ የተራረፈው ድሃ ምንጥቅ ምንጥቅ እያለ ሲወጣ፣ በሁለት እጅ የማይነሱት ብቻ ሲቀሩ ቅልጥ ያለ ጨረታ ወጣና በ500 ሽልንግ ሲያነሱልኝ፣ እኔ ሰውዬ ልጅ ከዚያ በኋላማ ማን ይናገረኛል? በብልቃጥ መነገድ ይቀርና በበርሜል ከባራምባራስ ደርሮ ዴፓ እያመጣው በሰረገላ አስጭንና ሁለት አሽከርካሪ ከግራ ሁለት አሽከርካሪ ከቀኝ አስከትልና እኔ በሌላ ሰረገላ ከፊት እየቀደምኩ ኮራ ጀነን ለጠጥ ብዬ በሀብቱ የሚተማመን ድህነት ነክቶት የማያውቅ ወደ እኔ ወደ አባ መስጠት ይምጣ። ከአሜሪካ ከአውሮፓ ተጣርቶ የመጣ ላምባ ማንም ሳይቀድማችሁ ግዙ ያልኩኝ ጊዜ መንጋ ድሃ በሩቅ ሆኖ የሰውየውን ልጅ ዩትማ አሁን ይህንን ሞት ይነኳል።
እግዚአብሔር እጁን ታጥቦ የፈጠረው እያለ ዕውቅ ደብተራ እንኳን የማያወጣውን መወደስ ሲያዘንብብኝ ከቆዳው ላይ እግዚአብሔር ገንዘብ ያለበሰው ዲታ እንደ ፋሲካ ሙክት እየተጋፋ ይመጣና ኖርጌቶች ኖርጌታዬ እያለ እንደ ሰባሰገል ሲሰግድልኝ ለፈቀድኩለት እጄን ላልፈቀድኩለት ጫማዬን እያሳምኩ ከኪሱ ጥሬ ብር እየመጀለጠ ሲሰጠኝ በግራ እጄ እየተቀበልኩ እንደ ዋዛ ወደ ሰረገል ላይ ወርወር አደርግና በአስር ደቂቃ አጣርቼ ቤቴ ከች ታወኝ ባካችሁ። በሚቀጥለውማ በራሴ መርከብ ከሳውዲ አረቢያ አስጭኜ 4x4 ሜትር በሆነ ባንዲራ ፎቶ ይሰቀልና በመርከቤ ላይ እየተውለበለበ የሰማይ አዕዋፍ ሳይቀሩ ምንም ስሜን ባያውቁት ግርማ ሞገሴን እያደነቁ ጎንበስ ቀና ብለው መርከቤን ሲሸኟት ማን ይጠጋኛል? እኔ ሰውየው ልጅ አይ እግዜር፣ እንዲያ በድህነት እንደተጫወትክብኝ ዛሬ እኩል ሆነን በሰማይ መንበርህ እንጂ በምን ትበልጠኛለህ? እኔን የመሰለ ሰው ከማንም ደሃ ጋር ስንት ዘመን ጎለጥክ? ወንድ ነኝ ታዲያ ደረስኩብህ። ባሪያ ብትል ብበልጥህ እንጂ አላንስም። ገንዘብ እንዲያውም ባለፈው ስሰማ የዓለም ባንክ መሪ ሲያስፈልጉኝ ነበር አሉ። ሰው መፍጠር ምን ያለፋኛል? አንተ የፈጠርከውን አርፌ አልገዛም? አሁን መሀል ከተማ ቪላ ቤቴን ተክልና ስንት ሚስት ላግባ? እኔን የመሰልኩ ሰው በአንድ ሚስት ተጠፍሬማ ምኑ እንዲታወንኩት? ሰው 4 ሚስት ካላገብ፣ 6 ቁባት ካልያዘ፣ 5 መኪና ካልገለበጠ፣ በቀን 3000 ብር ካልበተነ፣ ሆዱ እግሩን ለማየት ካልከለለው፣ አንገቱ እንደ 6 ኪሎ አውል ተተክሎ ካልቀረ፣ አንገትና ግንጭሉን መለየት ታላቃት ምኑ ዲታ ሆነ? ድፍን ኢትዮጵያ ጉድ እስኪል 6 ሚስት አግብቼ እንደ ንብ ንግሥት ካልከበቡኝ እንደማንም ተራ መቆጠሪያ አይደል? ከዚያማ በከተማ የታወቁ ባለቡና ቤቶችን ስብሰባ እጠራለሁ። ከዚያ ወይዛዝርቱን ቅልጥ ባለ ግብዣ አንበሸብሻቸውና ኮስተር ኮምተር ቆጣ ቆጠብ ያሉትን ወገብና አንገታቸው በቦታ የሚጣሉባቸው 8 ወይዛዝርት መርጬ በቁባትነት አስቀምጣለሁ። ምኔ ብቻ ተሰራ የተባለ ቀርቶ ታሰበ የተባለ መጠጥ ከቤቴ አይጠፋም። መጠጣት መስከር ነው፣ መደንበዝ ነው፣ መጠንበዝ ነው። ውሃ ውሃ መሽተት ድሮ ቀረ። ወንድ ልጅ ካልሰከረ ሆዶ አሳ ይሰራል እኮ። ከዚያ በኋላ ገንዳ ነው ብሎ አሳ ኮርፖሬሽን ቢረከበኝስ ምን ይሞኝ ነው? መቼም ይሄ የኔ ቢጤ ሁሉ ግቤን መክበቡ አይቀርም። ቡትቷቸው እንዳይነካኝ ዙሪያዬን ባሽከሬ ታጅቤ ሳንቲም እየወረወርኩ በመሃላቸው ሳልፍ የሙገሳው ማዕት ከዚያ የበለጠ እግዜርነት ኬት ይመጣል? ደግሞ ያ መናጤ ወድቄ የምቀር መስየው ደበደበኝ አይደል? ብሰርቅ ምናለ? 2 በግና ደበደበኝ። አገር የሚንቀጠቀጥለትን ሻለቃ አስጠርቼ 2 አመድ 50-50 ብር ሸጉጥለትና ከግራ ከቀኝ እያዳፋ ፖሊስ ጣቢያ ሲያስገባው ያኔ ልኬን ያውቀዋል። ምን እሱ ብቻ እነ ወንድ አጠር እነ አቻሜለ እነ ደባልቄ እነ ቢራራ ደረቅ እግር ብለው የሰደውኝ ማን ደረቅ እንደሆነ አሳያቸዋል። ዛሬ ተሰርተው ጭቃቸው ያልደረቀ የመሰሉ 2 ጠብደሎችን ቀጠረኝ። ማረኝ ይቅር በለኝ ብለው 41 ጊዜ እስኪዘሉ ድረስ በተረት የሚያውቁትን የጥርሳቸውን ቁጥር ያላስጠናዋቸው እንደሆነ እኔ አይደለሁ። በመንገድ ሳልፍ ያየኝ ካልተደፋ አጭሩ ዛፍ ላይ ወጥቶ ረጅሙ ተንጠራርቶ የታዘለው አንቀልባ ፈቶ ታሞ የተኛው ዱላ ተደግፎ የሚድኸው ታቀፎ እንደ ታቦ ካልተሳለመኝ እኔ አይደለሁ። እንዲህ ህዝባ አዳምን ሳሰግደው ውዬ ቤቴ የገባው ጊዜ 6 ሚስቶቼ አንዷ ምግቤን አንዷ መጠጤን እያሉ ሲዋከቡ በአባወራ ወግ አልጋዬ ላይ ጋደም ብዬ መደቡ አልጋ መስሎት ጋደም እላለው ሲል በእግሩ ብልቃጧን ቢመታት ያቺ የ15 ሳንቲም ላምባ ኮለል እያለች ወርዳ መደቡን ሰርጋው ገባች። ጣራና ግድግዳው ከትከት ብሎ የሚስቅ አንዱንም ሳትይዝ ከሁሉም ጋር ተጣልተ የተጓዝክበት የሚኙት ፈረስ እንዲህ ጉድ ይስራ የሚሉት መሰለው። አይ የሚኙት ፈረስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።